እንኳን ደህና መጣችሁ eEdir አፕሊኬሽናችንን እየሰራን ነው እዚህ ዳታቤዙን ክሬት አድርገን ዲያግራም ሰርተን ቪውዎቻችንን ሰርተን ጨርሰናል አሁን ወደ ፕሮጀክታችን ነው የምንገባው ስለዚህ ቪዥዋል ስቱዲዮ ላይ አንድ ዌብ ፎርም አፕሊኬሽን ክሬት እናደርጋለን ፋይል ኒው ፕሮጀክት ቪዥዋል ስቱዲዮ 2015 ነው የምጠቀመው እኔ እሺ ከዛ ዊንዶውስ ሚላውን እንተውና እኛ የምንፈልገው አሁን ዌብ ነው ለዚህ ASP.NET ዌብ አፕሊኬሽን ሎኬሽኑን እንቀይረው ይሄ ዌብ አፕሊኬሽን እሺ ስለዚህ እዚህ ላይ ነው የምናደርገው የፕሮጀክታችን ስም ምንድነው የሚሆነው eEdir Management System ዛ ኦኬ እንላለን የፕሮጀክት አይነቶች ያስመርጠኛል የምፈልገው ዌብ ፎርም ፕሮጀክት ነው የምፈልገው ስለዚህ ዌብ ፎርም ነው ለዋለው አውተንቲኬሽኑ ኢንዲቪጁዋል ዩዘር አካውንት የሚል ነው ሆስቲንግ ክላውድ የምትለው አራይቶና ከሆነ አጥፏት ከዛ ኦኬ እንላለን ማለት ነው ናው ይሄ በዲፎልት አንድ ዌብ ፎርም ፕሮጀክት ክሬት ያደርግልኛል የሚያስፈልጉትን ሆም ፔጅ አባውት ፔጅ እና ዲፎልት ሴኩሪቲ ኢምፕሊመንት አድርጎ ይመጣልኛል ከዛ እዚህ ላይ እኛ የምንፈልጋቸውን ፊቸሮች እንሰራለን ማለት ነው እሺ እዚህ ፕሮጀክታችን ክሬት ተደርጓል በዲፎልት ይሄ ሆም ፔጃችን ነው እዚህ ቤዚክ ፎርሞች ምን አለን አባውት ፎርም አለ ኮንታክት ፎርም እና ዲፎልት ይዞ ይመጣል ጀስት ይሄንን ፕሮጀክት እስኪ ራን እናድርግና እንየው ብራውዘር ዌብ አፕሊኬሽን ስለሆነ በጉግል ክሮም ነው እንዲከፈት ነው ሴትአፕ ያደረኩት እናንተ ጋር በኤክስፕሎረር ሊሆን ይችላል ወይም ሌላ ብራውዘር ካላችሁ የፈለጋችሁትን ብራውዘር እቺን ቀስት በመንካት መምረጥ ትችላላችሁ ማለት ነው እዛም ፕሮጀክቱ ቢልድ እያደረገ ነው እሺ ዲፎልት ፕሮጀክታችን ይሄ ነው እዚህ ሆም ፔጁንም እንደዚሁ እንዳለው እንተውና ምንፈልጋቸውን ፔጆች ከሰራን በኋላ ይሄንንም አፕሊኬሽን ኔሙንም ሆም ፔጁንም እኛ በመንፈልገው መንገድ ከስተማይዝ እናደርገዋለን መጨረሻ ላይ አሁን ምንፈልጋቸው ምንሰራቸውን ፎርሞች ጀስት ሜኑ ላይ እየጨመርን መሄድ እንችላለን እዚህ ሬጂስተር እና ሎጊን የሚል በዲፎልት ኢምፕሊመንት የተደረገ ሴኩሪቲ አለ እዚህ እሱን ወደኛ ፕሮጀክት እንዴት ወይም ወደኛ ዳታቤዝ ሴኩሪቲውን እንዴት ኢምፖርት እናደርጋለን ወይም እንዴት ከስተማይዝ እናደርገዋለን የሚለውን እናያለን እዚህ ዲፎልት ፕሮጀክታችን ይሄ ነው ማለት ነው እዚህ ከዚህ በመቀጠል የምናየው እያንዳንዱን ፎርማችን ለምሳሌ ዳታቤዛችን ይሄ ነው እዚህ ዳታቤዛችን ላይ ሜምበር እንዴት ሬጂስተር እናደርጋለን የሜምበር ፔመንት እንዴት እናስገባለን ሜምበር ፋሚሊ እንዴት እንመዘግባለን ኖቲፊኬሽን ሲኖረን እንዴት እንመዘግባለን የሚለውና ሉክአፖቹ ደግሞ ለምሳሌ ለፔመንት ፔሪድ ያስፈልገኛል ለሜምበር ፋሚሊ ደግሞ ፋሚሊ ሪሌሽንሺፕ ምንድነው ወንድም ነው እህት ነው ሚስት ነች ልጅ ነው የሚለውን ማለት ነው ወይ ባል ከሆነም ባል ነው እና እነዚህ ደግሞ አድራሻ ለመለየት የምንጠቀምባቸው አድራሻ ቴብሎች አሉ ስለዚህ ለነዚህ በሙሉ ክሬድ ኦፕሬሽን መስራት አለብን ስለዚህ እሱን እናያለን ማለት ነው በየተራ መጨረሻ ላይ ደግሞ ሪፖርት እንሰራለን ያው ሁሉንም ነገር ዳታ ኢንትሪው ከተሰራ ሁሉ ነገር ከተሰራ በኋላ አንድ ሶፍትዌር ሰው የሚፈልገው ዳታውን ካስገባበት በኋላ ሪዝነብል የሆነ ለዲሲሽን ሰፖርት የሚያደርግ ሪፖርቶችን ማየት ነው የሚፈልገው ስለዚህ ቤዚክ ሪፖርቶችን እንዴት እንሰራለን የሚለውንም በዛው አብረን እናያለን እዚህ ይሄ የመጀመሪያ ሌሰናችን ነው ስለዚህ አዲስ ፕሮጀክት ሴትአፕ አድርገናል የሚቀጥለው ላይ ስራ እንጀምራለን ማለት ነው እናመሰግናለን ቻናላችን አዲስ ከሆናችሁና ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ በዛውም እቺን የደውል ምልክቷን ክሊክ አድርጓት ይሄ ማለት አዳዲስ ቪዲዮዎችኛ ስንጨምር YouTube ለእናንተ ኖቲፊኬሽን ይልክላችኋል ማለት ነው እናመሰግናለን